ሰላም ጤና ይስጥልኝ። ወዲ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ፣ ሀገራችንን ሰላም ያደርግልን። ዛሬ እንደዚህ እንደምታዩት ያቀረብኳቸው ነገሮች ቁርስ ለማዘጋጀት ነው። በጣም ቀላል እና ፈጣን ቶሎ የሚደርስ ቁርስ ነው። በተለይ ለወንድ ላጤዎች እንደዚህ ለሚቸኩል ሰው የሚሆን ቁርስ ነው። በተለይ ቶሎ ቁርስ ሰርተን ለመመገብ ስንፈልግ እነዚህን ነገሮች ብንጠቀማቸው ጥሩ ነው። ይሄ የተጨፈለቀ አጃ ነው፣ ኦትሜል፣ ብላክቤሪ፣ አቮካዶ፣ ኪዊ እና ኦሊቭ ኦይል፣ ጨው አቅርቢ ያለሁኝ። እስቲ አብረን እንስራው። ወደ አዘገጃጀቱ እንሄድ። ይኸው እንደምታዩት እዚህ ጋር ውሃ ጥጃለሁኝ፣ ፈልቶልኛል። አሁን ጨው አደርጋለሁኝ። ጨው የሚበቃውን ያህል መጥኝ ይጨምራለሁ ማለት ነው። ውሃም የሚበቃችሁን ያህል ያው እንደየ መጠናችሁ ማለት ነው። አንድ ሰው ሁለት ሰው ሊሆን ይችላል እና የሚበቃችሁን ያህል መጠናችሁን ይሄን ያህል አድርጌያለሁ ማለት ነው። መጀመሪያ ግን ዘይት ነው ማስቀደም ያለብኝ። ኦሊቭ ኦይል እንጨምራለሁ። 3 የሾርባ ማንኪያም ያህል ጨምሬያለሁ። ከዛ አጃውን አደርጋለሁ። ከዛ ክድን አድርገዋለሁኝ። እከድነው እና የተወሰነ ደቂቃ ለአንድ ለሁለት ደቂቃ ቆየዋለሁ ማለት ነው። በወተትም መስራት ትችላላችሁ። ጾም ስለሆነ ነው አሁን በውሃ የሰራሁት እንጂ በወተትም ነው የምሰራው እኔ። በጣም ቆንጆ ቁርስ ነው። እንደምታዩት ውሃውን መጠጥ አድርጎልኛል። ውሃው አንድ የሻይ ብርጭቆ የሚሆን ነው የጨመርኩት ማለት ነው። ያው ካላችሁ ከምትሰሩት ኦትሚል ጋር አመጣጥናችሁ ውሃውን መጨመር ትችላላችሁ። በወተትን መስራት የምትፈልጉ ከሆነ አመጣጥናችሁ መጨመር ትችላላችሁ። እንደዚህ ፍርፍር ብሎልኛል። አሁን እሳቱን ቅንስ አጥፈዋለሁ። እንዳለ እሳቱን አጥፍቼው እንትንለዋለሁኝ። እዚህ ጋር ሻይ ጠጫለሁ። እንደምታዩት ሻይን አስተካክላለሁ። አሁን ደግሞ ይሄ እንደዚህ ፍርፍር ብሎልኛል። አሁን እንደዚህ ሆኗል። ሻይን ፈልቶልኛል። ቀጥሎ የማደርገው ፍሩቱን ነው የምቆራረጠው ማለት ነው።
አልጫው እንደዚህ አቮካዶ ላይ ነስነስ አደርግበታለሁ። ከዛ ሞር ኦሊቭ ኦይል የምትፈልጉ ከሆነ ታረጉበታላችሁ። ይሄ ለልጆች ምግብ መሆን ይችላል። ለልጆች እንደዚህ አቮካዶን በደንብ አድቅቀን ኪዊውንም ድቅቅ አድርገን እንደዚህ ደግሞ በጣም ድርቅ ሳይል ደረቅ ሳይል እንትኑ ማለት ነው ኦትሜሉ ደረቅ ሳይል ላላ አድርገን ለልጆችም እንደዚህ መመገብ እንችላለን ማለት ነው። የዛሬ ፈጣን ቁርስ እንግዲህ ይሄንን ይመስላል። በጣም ቆንጆ እና ፈጣን ቁርስ ነው። ለጤና ተስማሚ በጣም ቀምሼ አሳያችኋለሁ። እንደውም በጣም ቆንጆ ነው። በጣም ነው የሚጣፍጠው። አቮካዶ አንድ ላይ ሆኖ በጣም ቆንጆ ነው። እንግዲህ ከወደዳችሁት በዚህ አይነት በቤታችሁ ሞክሩት። ያው ከወደዳችሁት ደግሞ ሼር፣ ላይክ፣ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑልኝ። እንዲሁም ቻናሌን ለማሳደግ እርዱኝ ማለት ነው። እና በጣም አመሰግናለሁ አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ የፈጣሪ ሰላም ከሁላችሁ ጋር ይሁን።